ሬቲዩ ሚዲያ በመስከረም 15 2011 ዓመተ ምህረት በለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ያለም አቀፉ የገንዘብ ተቋም ልዑካን ጋር ተወያዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያለም አቀፉ የገንዘብ ተቋም IMF ልዑካን በጽፈት ቤታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን አመታዊ ኢኮኖሚ ግምገማ ለማድረግ አዲስ አበባ ከገባው የተቋሙ ልዑክ ጋር ነው በትላንትናው ዕለት ተገናኝተው የተወያዩት። በቆይታቸውም የIMF ልዑካን የኢትዮጵያን አመታዊ ኢኮኖሚ ግምገማ ውጤት ለጠቅላይ ሚኒስትር ዶክተር አብይ አህመድ አስረክበዋል። በዚህ ወቅትም ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ቀጣይነት ያለው ፈጣንና የተረጋጋ ኢኮኖሚ መፍጠር ቅድሚያ የሚሰጡት ተግባር መሆኑን መናገራቸውን የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው አስታውቀዋል። የዓለም አቀፉ የገንዘብ ተቋም ከገንዘብና ኢኮኖሚ ትብብር ሚኒስትር ዶክተር አብርሃም ተከስተና ከብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጋር ተገናኝቶ ውይይት ማድረጉም ይታወሳል። በተጨማሪም ከገንዘብና ኢኮኖሚ ትብብር ሚኒስትር የፊስካል ፖሊሲ ዳይሬክቶሬት የሥራ ኃላፊዎችም ጋር በ2010 የፊስካል ፖሊሲ አፈጻጸምና በ2011 በጀት ላይ የመጀመሪያውን ስብሰባውን አካሂዷል። የዓለም አቀፉ የገንዘብ ተቋም IMF ልዑክ የአገሪቱን የአውሮፓውያኑ የ2018 ዓመታዊ ኢኮኖሚ ግምገማ ለማድረግ ከሳምንታት በፊት ነበር አዲስ አበባ የገባው። በማስተር ጁሊዮ ኤስኮላኖ የሚመራው ይህ ልዑክ በኢትዮጵያ ቆይታው በኢኮኖሚ እድገት፣ በፊስካል ፖሊሲ፣ በገንዘብና ፋይናንስ ዘርፍና በውጭ ዘርፍ ዙሪያ አፈጻጸሞችን ገምግሟል ሲል FBC ዘግቧል።